የኢትዮጵያ አርብቶ አደር ማህበረሰብ ኑሮውን የመሰረተው በሚያርባቸው የቤት እንስሳት ላይ ነው። የአኗኗር ዘይቤውም ለከብቶቹ ውሃና መኖ ፍለጋ ከቦታ ቦታ እንዲዘዋወር ያደርገዋል። በዚህም የአርብቶ አደር ማህበረሰብ የእድሜውን እኩሌታ በዚህ መልክ እንደሚገፋ ጥናቶች ያመላክታሉ። በአርብቶ አደር አካባቢ እንግዲህ አርብቶ አደሩ ትልቁ ሀብቱ ከብት ነው። ከብት ደግሞ የገቢ ምንጩም ነው ከምግብ ከማሉ ውጭ። ስለዚህ የማህበረሰቡ የገባ ሁኔታ ለማሻሻል የተለያዩ በሁለተኛ ደረጃ የገበያ የከብት ገበያ ወይም ሰከንደሪ ላይፍ ስቶክ ማርኬት የምንላቸውን 12 ወረዳዎች ላይ ፊት ምንም ያልነበረበት እነኚህ ሰርቷል። የአርብቶ አደር አካባቢዎች ባለፉት መንግስታት ከማናቸውም የኢኮኖሚ ማህበራዊ እንቅስቃሴዎች ተገልለው ዘመናትን አሳልፈዋል። ከሀገሪቷ ማክሮ ኢኮኖሚ ጋር ግልጽ ትስስር አልነበራቸውም። በመሆኑም የማህበረሰቡ አኗኗር ከሌሎች የሀገሪቱ ህዝቦች አኗኗር ጋር ሲነጻጸር በባሰ የድህነት አረንቋ ውስጥ ዘፍቆት ቆይቷል። የልማትን ማህበራዊ አገልግሎት ተጠቃሚነቱን አቅጭጮታል ወይም አምክኖታል። በአርብቶ አደሩ አካባቢ ድርቅና ሌሎች ተፈጥሯዊና ሰው ሰራሽ አደጋዎች በተደጋጋሚ ያጋጥማሉ። በመሆኑም ማህበረሰቡ በድህነቱ መባባስ ምክንያት የሚደርስበትን አደጋ ተሸክሞ ለመጓዝ ይቸግራል። ህይወቱን ለማቆየት በዘለማዳዊ እውቀቱ ብቻ ከቦታ ቦታ እየተዘዋወረ ኑሮውን ይገፋል። በአሁኑ ወቅት የኢፌድሪ መንግስት ለዘመናት ስር ሰዶ የቆየውን የአርብቶ አደሩን ማህበራዊና ኢኮኖሚያዊ ችግር ለማቃለል ከፍተኛ ጥረት እያደረገ ነው። በዚህ መሰረት በሰላም ሚኒስቴር ስር የአርብቶ አደር ማህበረሰብ ልማት ፕሮጀክት ለአብነት ይጠቀሳል። ፒሲዲፒ ያው በክልል ደረጃ በጣም ብዙ ስራዎችን ነው የሚሰራው። የሶማሌ ክልል አርብቶ አደር ክልል እንደሆነ መጠን የአርብቶ አደር የልማት ችግር ደግሞ በጣም የቆየ ችግር በመሆኑ በመንግስት ብቻ የሚፈታ አይደለም። የብዙ ባለድርሻ አካላትን ድጋፍና መረባረብ ይጠይቃል። ስለዚህ ይሄ ፕሮጀክት ለህዝቡ፣ ለአርብቶ አደር አብዛኛውን የሶማሌ ክልል ነዋሪዎች አርብቶ አደር ባይሆናቸውን የአርብቶ አደርን ህይወት ለመቀየር እና የአርብቶ አደር ችግር ፈቺ የሚባሉ ፕሮጀክቶችን በመተግበር በጣም ጉልህ ሚና ተጫውቷል ፕሮጀክቱ። ፕሮጀክቱ በየአምስት ዓመቱ በሶስት ምዕራፍ ተከፋፍሎ ለ15 ዓመታት በአርብቶ አደሩ አካባቢ ለመተግበር የሚታይና የሚጨበጥ ለውጥ ያመጣ መሆኑ በማህበረሰቡ ባድናቆት ይወደሳል። ፕሮጀክቱ የአርብቶ አደር አካባቢዎችን ተጨባጭ ሁኔታ በውል ተረድቶ ከፍተኛ ማህበራዊና ኢኮኖሚ አገልግሎት ለማስፋፋት የቻለ ነው። ማህበረሰቡም ሆነ የአካባቢው መስተዳደር የተፈጥሮና ሰው ሰራሽ አደጋ የሚከላከልበትን ፈጣን ምላሽ የሚሰጥበትን አቅም ገንብቶለታል። ለመጥቀስ ያህል በሀገሪቱ የልማት እንቅስቃሴ ውስጥ የአርብቶ አደር ማህበረሰብ ግንባር ቀደም ተዋናይ እንዲሆን የተቀመጠውን ግብና ዓላማ እውን ማድረግ ተችሏል። ይሄ ፕሮጀክት ባለፈው ስርዓት ምክንያት በማድረግ በልማት ወደ ኋላ የቀሩ ክልሎች በልዩ ሁኔታ ለመደገፍና ተመታታኝ ልማትን ለማረጋገጥ ተብሎ በአጠቃላይ በአርብቶ አደር ክልሎች ላይ የተቀረጸና 15 ዓመት ሂደት ውስጥ ያለፈ ፕሮጀክት ነው። ይህ ሲባል ይሄ ፕሮጀክት ደግሞ በልዩ ሁኔታ አርብቶ አደር ማህበረሰብን ለመደገፍ የአርብቶ አደር ማህበረሰብ ፍላጎትና የአኗኗር ዘይቤን መሰረት አድርጎ አርብቶ አደርን በማሳተፍ የአርብቶ አደርን ህይወት ለመቀየር ታስቦ የተቀረሰ ፕሮጀክት በመሆኑ በዛው ልክ ደግሞ ህብረተሰቡ በንቃት በማሳተፍ በ15 ዓመት ውስጥ ብዙ ለውጥ የተገኘበት ሂደቶች ነው ያሉት። በፕሮጀክቱ የሚከናወኑ ዘርፈ ብዙ የልማት ስራዎች ከማናቸውም ኢኮኖሚያዊና ማህበራዊ እንቅስቃሴዎች ለዘመናት የተገለሉ አርብቶ አደሮችን ኑሮ በዘላቂነት አሻሽሏል። የአደጋ ተጋላጭነታቸውን ለመቀነስ በመንግስት በኩል እየተደረገ ያለውን ጥረት በመደገፍ ከፍተኛ አስተዋጽኦ አድርጓል። የአርብቶ አደር ማህበረሰብ ልማት ፕሮጀክት በአተገባበር ባህሪው በማህበረሰቡ ንቁ ተሳትፎ የሚተገበር ነው።
ከፌደራል ጀምሮ ባለድርሻ አካላትን ጨምሮ በክልል በወረዳና በቀበሌ ደረጃ የሚገኙ ተቋማትን የፕሮጀክት ሰራተኞች ሙያዊ ድጋፍ በመስጠት በማስተባበርና ፕሮጀክቱን በመምራት ሚናቸውን ይጫወታሉ። ፕሮጀክቱ የተቀረጸው የአርብቶ አደሩን ኑሮ በዘላቂነት ለማሻሻል ዘላቂና አስተማማኝ አቅም ገንብቶ የልማቱን ቅስቀሳ ግንባር ቀደም ተዋናይ ለማድረግ በሚያስችሉ 3 መርሆች ላይ ተመስርቷል። የመጀመሪያው ህብረተሰብ መር ልማት ማካሄድ፣ ሁለተኛው በተባራይ ለመመድ የመማርና 3ኛው ዘላቂ አኗኗር ስልትን መሰረት ያደረገ የፕሮጀክት አተገባበር መርሆ ነው። ፕሮጀክቱ ባለፉት 15 ዓመታት የአርብቶ አደሩን ህይወት ለመለወጥ ድጋፍ አድርጓል። ይሁን እንጂ የስካሁን ውጤታማ ጉዞ አብረታች ቢሆንም ወደፊት ተጠናክሮ መቀጠል እንዳለበትና ብዙ መስራት ያለባቸው ተግባራት መኖራቸውን ያመለክተ ነው። ስለ አርብቶ አደር ማህበረሰብ ልማት ፕሮጀክት ባጭሩ ለመግለጽ ያክል እንደ አውሮፓውያን አቆጣጠር በ2003 ዓመተ ምህረት የተጀመረ የ15 ዓመት ፕሮግራም ነው። የ15 ዓመት ፕሮግራም በ3 ፌዞች ተከፍሎ በየ5 ዓመቱ ፌዝ አውት እያደረገ ወደሚቀጥለው ፌዝ እየተሸጋገረ ፌዝ 1 ፌዝ 2 ፌዝ 3 እየተባለ እስካሁን ድረስ ተግባራዊ ሲደረግ ቆይቷል። እንግዲህ ከፌዝ 1 ለመጀመሪያ ክል በክልላችን በፌዝ 1 በሁለት ወረዳዎች 48 ቀበሌዎች ውስጥ ነው ሲንቀሳቀስ የነበረው። በዚህ ምዕራፍ ወቅት ከ361 በላይ ፕሮጀክቶችን ተግባራዊ አድርጓል። እነዚህ ፕሮጀክቶች የተለያየ ሴክተሮችን የሚሸፍኑ ናቸው። ከዚህም በተጨማሪ የገቢ ማስገኛ ስራዎች ላይ አርብቶ አደሩ እንዲሳተፍ የሚያደርግ እንቅስቃሴ ሲያደርግ ቆይቷል። እንዲሁም በተጨማሪ የፓስቶራል ሪስክ ማኔጅመንት የሚባለው በተለይ የኤርሊ ዋርኒንግ ስራዎችን ሲሰራ ነበረ። በአጠቃላይ በዚህ ፌዝ ወደ 111,000 የሚጠጉ አርብቶ አደርና ከፊል አርብቶ አደሮች ቀድም በተቀስቀስኳቸው ሁለት ወረዳዎችና ቀበሌዎች ተጠቃሚ አድርጓል ማለት ነው። በአርብቶ አደሩ ማህበረሰብ ህይወት ላይ ከተጋረጡት የልማት ችግሮች መካከል ዝቅተኛ የማህበረሰባዊ አገልግሎት ተደራሽነት፣ ለረጅም ጊዜ በሚዘልቅ አየር ንብረት መዛባትና ለውጥ ሰበብ ለተከታታይ ድርቅ አደጋ መጋለጥ፣ በመንግስት ተቋማት ደካማ አደረጃጀት ችግሮችን የመፍታትና የመጋፈጥ አቅም አለመገንባት፣ በአካባቢያዊ ጉዳዮች ላይ ውሳኔ ለመስጠት የማህበረሰቡ ተሳትፎ አነስተኛ መሆን፣ ምቹ የገበያ አደረጃጀት አለመኖርና አስተማማኝ የኢኮኖሚ ድጋፍ አገልግሎት አለመጠናከር፣ የተፈጥሮ ሀብት አጠቃቀም ብቃትን አለማጉልበትና የመሳሰሉት ተጠቃሽ ናቸው። በኢትዮጵያ ውስጥ የአርብቶ አደርና ከፊል አርብቶ አደር ወረዳዎች በተለያዩ ክልሎች ውስጥ እንደሚገኙ መረጃዎች ይገልጻሉ። ከነዚህም ውስጥ አብዛኛዎቹ ወረዳዎች በሀገሪቱ የድንበር አካባቢዎች ይገኛሉ። በዚህ ምክንያት የማህበራዊና ኢኮኖሚያዊ መሰረተ ልማት አገልግሎትን ዝቅተኛ አድርጎታል። ለተፈጥሮና ሰው ሰራሽ አደጋ ተጋላጭነታቸውን አባብሶታል። የአርብቶ አደር ማህበረሰብ ልማት ፕሮጀክት ላለፉት 15 ዓመታት የማህበረሰቡን የገቢ ምንጭ በመፍጠሩና በማጎልበቱ በአጽንኦት የሚወደስ ነው። መሰረተ ልማቶችን የመዘርጋትና የማሻሻል ድል ሰጥቷል። የህዝብ አገልግሎት አቅርቦትን እውን አድርጓል። የማህበረሰቡን ሁለንተናዊ አቅም ለመገንባት የክልል መንግስታትንና የወረዳ አርብቶ አደር አካባቢዎችን የልማት አመራሮች ብቃትን አጠናክሯል። ይሄ ግንበኛ በሚደረገው ፒሲፒ እንደመጣ ለእናንተ ለቀበሌው ምን እንስራ አለ። እንግዲህ ትልቁ የዚህ ፕሮጀክት ባህሪ ህብረተሰቡን ያሳተፈ ስራ ነው የሚሰራው። የህብረተሰቡን ያሳተፈ ስራ ደግሞ ህብረተሰቡ ራሱ የሚፈልገውን ለይቶ ለኑሮ ወይም ደግሞ ችግሩን ለመቅረፍ የሚረዳውን ፕሮጀክት ስለሚመርጥ ያንን ነው የሚሰራ። የአርብቶ አደር ማህበረሰብ ልማት ፕሮጀክት የ15 ዓመታት ፕሮግራም ነው። የመጀመሪያው ምዕራፍ
እንደ አውሮፓውያን አቆጣጠር ከ2003 እስከ 2008 ሁለተኛው ምዕራፍ ከ2008 እስከ 2013 ሶስተኛው ምዕራፍ ከ2013 እስከ 2018 አጋማሽ ድረስ ሲሰራ ቆይቷል። የአርብቶ አደር ማህበረሰብ ልማት ፕሮጀክት ዋነኛ ተልእኮ በተደጋጋሚ በሚከሰት የአየር ንብረት ለውጥ ምክንያት ማህበረሰቡ ለአደጋ እንዳይጋለጥ ማድረግና አኗኗሩን ማሻሻል ነው። የአርብቶ አደር ማህበረሰብ ልማት ፕሮጀክት በማህበረሰቡ መሰረታዊ አገልግሎት የማቅረብ ሚና ተጫውቷል። አማራጭ ገቢ ምንጭ እንዲፈጥሩ አግዟል። ቅድመ አደጋ ማስጠንቀቂያዎችን በመስጠትና አማራጭ አደጋ መከላከል ስራዎችን እንዲተገበሩ ረድቷል። የአደጋ መከላከል የመሰረተ ልማት አውታሮችና ተመሳሳይ ኢንቨስትመንቶችን የማስተዋወቅና የመደገፍ ተግባራትን ተወጥቷል። የአርብቶ አደር ማህበረሰብ ልማት ፕሮጀክት የሶማሌ፣ አፋር፣ ኦሮሚያና የደቡብ ብሔር ብሔረሰቦችና ህዝቦች ክልልን ታላሚ ያደረገ ነው። የመስክ ጥናት መረጃዎች እንደሚገልጹት ፕሮጀክቱ በታላሚ ወረዳዎች የሚኖሩ አርብቶ አደሮችንና ከፊል አርብቶ አደሮችን ተጠቃሚነት አረጋግጧል። የቁጥር አሃዞች እንደሚያስቀምጡት ባለፉት 15 ዓመታት 4.5 ሚሊዮን የአርብቶ አደር ማህበረሰብ አባላት በፕሮጀክቱ ተጠቃሚ ሆነዋል። የአርብቶ አደር የልማት ፕሮጀክት የመጀመሪያው ምዕራፍ አጠቃላይ ወጪ 60 ሚሊዮን የአሜሪካን ዶላር ነው። ከዚህም ውስጥ 30 ሚሊዮን የአሜሪካን ዶላሩ ከዓለም አቀፍ የልማት ማህበር፣ 20 ሚሊዮን የአሜሪካን ዶላር ከዓለም አቀፍ ግብርና ልማት ፈንድ፣ 6 ሚሊዮን የአሜሪካን ዶላር ከኢትዮጵያ መንግስትና ቀሪው 4 ሚሊዮን የአሜሪካን ዶላር ከተጠቃሚው አርብቶ አደር ማህበረሰብ የተገኘ ነው። በመጀመሪያው ምዕራፍ በአራቱ ክልሎች የሚገኙ 32 ወረዳ አርብቶ አደሮችና ከፊል አርብቶ አደሮች ከፕሮጀክቱ ተጠቃሚ ሆነዋል። በፕሮጀክቱ የመጀመሪያው ምዕራፍ በማህበረሰብ መር የልማት አቀራረብ ከ1412 የተለያዩ በንዑስ ፕሮጀክቶች በተጠቃሚው ህብረተሰብ ቀጥተኛና ንቁ ተሳትፎ ተተግብረዋል። ከነዚህ ፕሮጀክቶች ሙሉ በሙሉ ወደ ስራ የገቡ ሲሆን የታለመላቸውን አገልግሎት ለተጠቃሚው ማህበረሰብ እየሰጡ ይገኛሉ። የፕሮጀክቱ የመጀመሪያ ምዕራፍ ከመንግስት የልማት ስትራቴጂ ጋር ተጣጥሞ እንዲተገበር ተደርጓል። በመሆኑም በአራቱ ክልሎች ማለትም በሶማሌ፣ አፋር፣ ኦሮሚያና የደቡብ ብሔር ብሔረሰቦችና ህዝቦች ክልል የትግበር አቅድ ተፈጻሚ ሆኗል። ፕሮጀክቱ እንደ አውሮፓውያን አቆጣጠር ከ2003 ዓ.ም እስከ 2008 ድረስ በአራቱም ክልሎች በሚገኙ 32 ወረዳዎች 600 ሺህ አርብቶ አደሮችና ከፊል አርብቶ አደሮችን በምዕራፍ 1 ተጠቃሚ አድርጓል። በምዕራፍ 1 በፕሮጀክቱ ድጋፍ የተደረገላቸው የአርብቶ አደር ማህበረሰብ አባላት ዛሬ ህይወታቸው ተቀይሯል። ላብነት ያህል በበና ጸማይ ወረዳ በፕሮጀክቱ ድጋፍ የተገነባው ጤና ኬላ ወደ ጤና ጣቢያ ደረጃ አድጓል። በዚህም በስድስት ቀበሌዎች ከሚኖሩ ከ11000 በላይ አርብቶ አደሮችን የጤና አገልግሎት ይሰጣል። አሁን ላይ ያው በዙሪያው ስድስት ቀበሌዎች አሉ። በ11620 ህብረተሰብ አለ። በዚህ ዙሪያ ያው ከ11620 ያሉ ህብረተሰቡ ይጠቀማሉ ብለን ነው የምንገምተው። ያው በጤና ጣቢያ ደረጃ የሚሰጠውን ሁሉን አገልግሎት እንሰጣለን። እዚህ የእናቶች እና ህፃናት ላይ በቲቪ ህክምና፣ በኦቲፒ የምግብ ጥረት፣ ወሊድ አገልግሎት እንሰጣለን። የክትባት የህፃናት እንሰጣለን። አውት ፔሽንት ተመላላሽ ህክምና የምንለው ውስጥ ተኝቶ የምንታከሙ ህክምናዎችንም በአጠቃላይ በዚህ በጤና ጣቢያ ደረጃ የምንሰጡ ህክምናዎችን እንሰጣለን ማለት ነው። በዚህ ጤና ጣቢያ የምንሰጠ አገልግሎት ያው የእናቶች ቅድመ ወሊድ ምርመራ፣ ወሊድ ፋሚሊ ፕላኒንግ ላይ ያው አንዳንድ ጊዜ ደግሞ ያው ባለሙያ በሌለበት ቀበሌ መደን እንደግፋለን። እናቶች ዙሪያ ማለት ማቆያንም
ጨምሮ ፊት በ ክሊኒክ ነበር። ክሊኒክ ማለት የሆኑ እዚህ የነበሩ ፈረንጆች በሁለት ክላስ እዚህ ገንብተው ያ ክሊኒክ ነበር ያገለገሉ ያሉ። አብዛኛው የበሽታ መከላከል ስራው ላይ ነው፣ ህክምናው ላይ ሳይሆን የበሽታ መከላከል። እነዚህ በሽታዎች ለምሳሌ የክትባት አገልግሎት መስጠት፣ ቤት ለቤት የዞሩ ትምህርት በመስጠት እነዚህ ሃይጂን ሳኒቴሽን ወይም የአካባቢ ጤና አገልግሎት መባሉት እነዛን ነበር አብዛኛው ተሰጣ የነበረው። ክሊኒኩ ወደ PCDPN ግንባታ ገንብቶት ወደ ጤና ጣቢያ ካደገ ወዲህ ሁሉንም በጤና ጣቢያ ደረጃ የሚሰጡ የሰርቪስ አገልግሎቱን መስጠት ጀምሯል ማለት ነው። እኔ ጻባንቲ ኮንካ ኦልሚካ እና ወንዳናካ አዲማኑ ፓያ ሽግሩ ቀላይ ዘም ኢታሃይ ፓያ ታግዚን ኦራ ቀየርማት ኒንካ ኦኒንት አዳብ አየንካ ዘም ኢንታሃይ ዲያ ወይ ናሲን ካርሚሳ ታጠይና ጻባን ነው። ይሄ ጤና ከመሰራቱ በፊት እና ጤና ሰጀን ስንሆን በቤታችን ነበረ መድኃኒት እና አንዳንድ ግብአቶችን በቤታችን አስቀምጠን ቤት ለቤት እየሄደን ነበር እናቶችን እናገለግላቸው። ክትባት አገልግሎት፣ የኤምሲ አገልግሎት እና አንዳንድ ሌላ የጤና ትምህርቶችን ቤት ለቤት እየሄደን ነበረ የምንሰጣቸው እና ግብአቶችም ደግሞ በራሳችን መኖሪያ ቤት ነበረ አስቀምጠን አገልግሎት ስንሰጠ ነበር እና ይሄ ቤት ከተሰራ በኋላ ግብአቶችን ያው እንደዚህ በአግባቡ አስቀምጠን ህብረተሰቡ ደግሞ እዚህ ጋር መጥቶ ያው የግብአቱ ተጠቃሚ ሆኗል። በቀደመው ጊዜ ተማሪዎች በትምህርት ላይ ሳሉ አቧራና ዝናብ የመማሪያ ክፍላቸውን በላያቸው እያፈረሰ የመማር ማስተማር ሂደቱን የሚያስተጓጉልበት አጋጣሚ ቀላል አልነበረም። በከፋ ሁኔታ ተማሪዎች ለበሽታ የሚጋለጡ ነበር። በዚህ ምክንያት በትምህርት ጥማትና ጥሙ ፍላጎት ወደ ትምህርት ቤት የሚመጡ በርካታ ተማሪዎችን ምኞት አምክኖ ከትምህርት ገበታ አግልሏቸዋል። ቀደም ሲል ከ2002 በፊት አማራጭ ትምህርት ቤት ነው ያለው። ያ ማለት ያው ሌቭል 1 እስከ ሌቭል 4 ድረስ ያው በአማራጭ አርብቶ አደሩ የማለማመድ ስራ እየተሰራ ያለበት ሁኔታ። አርብቶ አደሩ ስለ ትምህርቱ አያውቅም። ኖርማሊ ማህበረሰቡን የሆነ ቀለብ ነገር ይዘው ሳፕላይ እየተደረገ ሲያስተምር የነበረ ቦታ ነው። ዛሬ እስከ 8ኛ ክፍል እዛ ትምህርት ቤት ተሰራ። በተለያዩ ወረዳዎች ትምህርት ይሰጥባቸው የነበሩ ጎስቋላ ትምህርት ቤቶች ዛሬ በዚህ ፕሮጀክት በተገነቡ ዘመናዊ መማሪያ ክፍሎች ተተክተዋል። ቀድሞ የነበሩት አግዳሚ ወንበሮችና የድንጋይ ላይ መቀመጫዎችም በወንበርና ጠረጴዛ ተለውጠዋል። በመሃል ከተማ ውስጥ ከሚገኙ ትምህርት ቤቶች የማይተናነሱ ቤተ ሙከራዎች በዚህ መልኩ ተደራጅተዋል። አይ ድሮማ የምንቀመጠው በቃ ድንጋይ ላይ ነው፣ ፀሐይ ላይ ነው የምንቀመጠው። አሁን ይሻላል። ድሮ በቃ ፀሐይ እንትን ይላል፣ ደግሞ ዝናብ ደግሞ ከመታ አንማርም። ደግሞ አስተማሪዎች ደግሞ አልነበሩም፣ አንድ ሰው ነው የሚያስተምረን። ድሮ በጣም ችግር ነበረን፣ አሁን ይሻላል። አሁን አንድ እስከ አራት የሚያስተምረን አለ፣ ሁለት ተማሪ አለ። የአስተማሪዎች ችግርና ደግሞ የመጽሐፍ ችግር አለን። ደግሞ ያንን ነውና ከድሮ አሁን ይሻላል። ይህ ትምህርት ቤት ባይኖር ይህን አልማርም ነበር። እንደሚታወቀው የአርብቶ አደሩ መሰረታዊ ችግር ውሃ ነው። በዚህ ምክንያት ለመጠጥ ውሃ፣ ለምግብ ማብሰያ፣ ንጽህናና መጠበቂያ እና የእንስሳቱን የውሃ ጥም ለመቁረጥ ከቦታ ቦታ ውሃ ፍለጋ መዘዋወር የማህበረሰቡ ህይወት አንድ አካል ነው። በዚህም መሰረት የአርብቶ አደር ማህበረሰብ ልማት ፕሮጀክት ማህበረሰቡ ላቀረበው የመጠጥና መሰረታዊ አገልግሎት ፍላጎት ጥያቄ ፈጣን ምላሽ ሰጥቷል። በሶላር ቴክኖሎጂ በመጠቀም የጉድጓድ ውሃ አውጥቶ የውሃ መስመር ዘርግቷል። ወንዝ ጠልፎ ደጃፉ ድረስ አምጥቷል። ኩሬዎች ቆፍሮ የዝናብ ውሃ የሚጠራቀምበትን ምቹ ስልት ፈጥሯል። አሁን PCDP በራሱ ጊዜ የሚገነባቸው ተቋማት ገንብቶ ከማውጣት በፊት የውስጥ ቁሳቁስ አሟልቶ ነው የሚወጣ። ለምሳሌ ትምህርት ቤት ገንብቶ ሲጨርስ የተማሪ መመሪያ ጥቁር ሰሌዳ ሌሎች አስገብቶ ነው የሚወጣ። ውሃ ገንብቶ ውሃ ሌላ ነገር የሚጨመር የለም። ሙሉን ግንባታም ከጨረሰ በኋላ በአግባቡ
ሶ አደረጃቸው አሰልጥኖ እንዴት መጠቀም እንዳለበት ይሄንን ጭምር ነው የሚሰራ። ጤና ከለ ሰርቶ ሲወጣ የእንሰር ጤና ከለ ሰርቶ ሲመጣ የመዳኒት የባለሙያ መቀመጫ አለ የሚባለው ነገር አማልቶ ነው የሚወጣ። መርካሲ ጉደርተ መሳሪያ ደነ ወሐሰይ ወሐውያን ሸን ቢዲቢቱ መርካም ሐይ ቢዲቢትሪ መርካስ ማህዳና መርከ ሆሮ ነሎ ሸርሊሚ ጉምሐዳና አድ በስካ አፍክ አዲጋን መርከ ሎይቦ ሉከ ካለ ሎፉሊ ከበሶ ቃል ማህዳና ሉከ አዲጋ ሎ ዶኑ ጅሪ እኔ ጅሪ ማህዳና ሸን 30 ኪሎ ሜትር ተደይ 30 ኪሎ ሜትር ላስ ዲ 30 ኪሎ ሜትር መርካ ኢንከ ፉዱ በ አዲጊ ሄለን ዳዎይን ክለፍት ጎጎ ሜላ ሐደረ ኡ ዶኑ ጅሪ በ አዲጊ ከፉዳዶ ትሪመንት ጊ ሜሺ በ ኡ ዶዋዲን ሲ አዲጊ ሆሮ ኡ ፉሊያን ቴደ ካለ ማህዳና ሐኑነዲ ሳይድ ካሃይ ኤመርጀንሲ እንተ ኩ ዳአና ማ ሜላ ካለ ሎጉ ዶዱኒ xanuunadina dhig reason given noqdeen hoos baa u dhaceen marka sida awgeed in loo kordhiyo waa lagama maarmaan oo muhiimad oo intaas si xoogan bay uga bedeshay bulshada wax soo saarkii xoolahana korbo u qaaday caafimaadku korbo u qaaday nolosha reemiyeen waxba ka bedeshay dhaqaale ahaan yarbuto adder project tagbaaray ka madargu bafit inaatooch ba hikmna agalglootu tqot boolidi mootu neber leka fayt ina adaga migallitu neber yobaanna u hawled bishitaoch balmi migib tret gar tadamro የህፃናት ህይወት በቀላሉ ይቀጥፋል። ይሁን እንጂ ባርብቶ አደር ማህበረሰብ ፕሮጀክት ድጋፍ ይህ ታሪክ በእጅጉ መለወጡንና ነባራዊን ሁኔታ ከተጠቃሚው አንደበት እንከታተል። አግማላ መንደከ አርጊያ አለኻና ገር ማቴ አጃማ ታልቨርነ አለ አላን በርማ ጋልቨርነ አፈላ አዛ ሉቀደኻ አለ አልብስቾ ጋል ስዳ ቆጆ አለ እላስ ስዳ ቀጆ እለዳል አዘም ሰይለግና እኛ ያባኛ ደረጃ ያሉትን እርግዝናቶችን ክትትል እናደርጋለን። ከአምስት አመት በታች ያሉት ህፃናቶችን እናከማለን። ሌላው ያው ከቤት ለቤት ጉብኝት ነው የምንሰራው። ማድ አከማ ሃይማን በለ ከደለ ብሩያ ደን ስኛና ገለመ ቡቡ ጋሊ ያደግና አግማ ለማነየ ቆይ ቀሷፉ ጋሊ ያደ አልሃን በርግ ደንክ ጀለሰ ኸይሊያ ቆዩ በያ ሀደይ ከዚህ በፊት አርቦቶ አደር በየቤት ውስጥ ነበር ሞልዶ እንደ ባህል ተቀሙ ነበር። አሁን ይሄ ጤና ኬላ በመሰራቱ ድሮ ቤት ከመውለድ አሁን ወደ ከዚህ ጤና ኬላ አገልግሎት አግኝቶ ወደ ጤና ጣቢያ ተልኮ እዛ ነው የሚወልዱት። ጤና ኬላው ሳይሰራ ከሩቅ ቦታ ለምሳሌ አሁን ቀያፈር ከዚህ ከ42 ኪሎ ሜትር የሚርቅ እዛ ሄደው ነበር አገልግሎት የሚያገኙት። እንደገና ደግሞ ወደ ኮንሶ እሱም ከ80 ኪሎ ሜትር በላይ ተጉዘው ነበር አገልግሎት የሚያገኙት። እነዚህ ክፍተቶችን በመለየት በዚህ ፕሮጀክት አማካኝነት በርካታ የጤና ኬላዎች በ12 ወረዳዎች የተሰሩበት ሁኔታ አለ። አመርቂ ውጤቱን ማምጥቷል ማለት ነው። በዚህ ተነሳ እናቶች ህፃናት በዛ ክትባት በማግኘታቸው ከወባና ከተላላፊ ሌሎች በሽታዎችን በከፍተኛ ደረጃ የታደጉበት ሁኔታ አንዱ የዚህ ፕሮጀክት ጥቅምታ ነው። በክልል ደረጃ ግንባታ ጀምሮ ወደ አገልግሎት ከደ በኋላ በርካታ እናቶችና ህፃናት ከመውጣት ዳኑበት ብቻ ሳይሆን ነፍስ ጡር እናቶች አገልግሎት ለማግኘት ከዚህ ወደ ቀያፈር ቅድም እንዳልኩ በእግር ጭምር ሲጓዙ በርካታ ጥቃት የሚደርስበት አግባብ ብቻ ሳይሆን ያው እንግዲህ ነፍስ ጡር እናት በእግር 42 ኪሎ ሜትር ያላነሰ ሲጓዝ ምን ያህል ጉዳት እንደሚደርስ ሁላችን መገንዘብ እንችላለንና ያርብቶ አደር ማህበረሰብ የምግብ የገቢ ምንጭና ህልውና የተመሰረተው በሚያረባቸው እንስሳት ላይ ነው። ይሁን እንጂ በእንስሳት ጅምላ ሞትና አልቂት ምክንያት ባዶቹን ቀርቶ ህልውናው ለከፋ አደጋ የተጋለጠበት አጋጣሚ ቀላል አልነበረም። የልቂት የሚከሰተው ደግሞ በመጠነኛ ህክምናና ክትባት በሽታውን በቀላሉ መቆጣጠርና መከታተል እየተቻለ ብዙ አደጋን ማስከተሉ ሁኔታውን ይበልጣ አሳዛኝ አድርጓል። ያርብቶ አደር ማህበረሰብ ልማት ፕሮጀክት የማህበረሰቡን ጥያቄና የችግሩን አሳሳቢነት ከግምት ውስጥ በማስገባት ይህንን አሳሳቢ ችግር ቀርፏል። የእንስሳት ጤና ክላዎችን በህክምና ቁሳቁስና መድኃኒት አቅርቦት በማደራጀትና በማቋቋም ለሚመለከተው የወረዳው የመንግስት አካል አስረክቧል። ያርብቶ አደር ማህበረሰብ ልማት ፕሮጀክት ሁለተኛው ምዕራፍ
አጠቃላይ ወጪ 138.7 ሚሊዮን የአሜሪካን ዶላር ነው። ከዚህ ውስጥ የዓለም አቀፉ የልማት ማህበር 80 ሚሊዮን የአሜሪካን ዶላር፣ 39 ሚሊዮን የአሜሪካን ዶላር የዓለም አቀፍ የግብርና ልማት ፈንድ፣ የኢትዮጵያ መንግስት 5 ሚሊዮን የአሜሪካን ዶላርና ተጠቃሚው ማህበረሰብ 14.7 ሚሊዮን የአሜሪካን ዶላር የገንዘብ ድጋፍ አዋጥቷል። ከ2008 እስከ 2013 እንደ አውሮፓውያን አቆጣጠር ድረስ ባሉት 5 አመታት 1.3 ሚሊዮን አርብቶ አደሮችና ከፊል አርብቶ አደሮች በፕሮጀክቱ ተደራሽ ሆነዋል። ከነዚህም ውስጥ 52 ከመቶ ሴቶች፣ 48 ከመቶ ወንዶች ናቸው። ሁለተኛው ምዕራፍ የተጠቃሚ ወረዳዎችን ቁጥር ከፍ በማድረግ 23 አዳዲስ ወረዳዎችን ሊጨምር ችሏል። በአጠቃላይ በመጀመሪያው ምዕራፍ ከነበሩት 32 ወረዳዎች ጋር በድምሩ 55 ወረዳዎች ደርሷል። እነዚህም በአፋር 14፣ በሶማሌ 21፣ በደቡብ ብሔር ብሔረሰቦችና ሕዝቦች 6፣ በኦሮሚያ 14 ወረዳዎች ናቸው። የአርብቶ አደር ማህበረሰብ ልማት ፕሮጀክት ሁለተኛ ምዕራፍ የተጠቀሱት መሰረታዊ መርሆዎች አሉት። ማህበረሰብ መር ልማት፣ ዘላቂ አኗኗር ዘይቤ አሰራር፣ አሳታፊ ትምህርትና ትግበራ ናቸው። ህዝቡን ማዕከል ያደረገ የተከፋፈለ ግብረ መልሳዊ ዘላቂነትና በመተባበር መስራት ዋነኛ የአተገባበር ስልት ተፈጻሚ መሆናቸውን ለፕሮጀክቱ ውጤታማነት ተጠቃሽ ነጥቦች ናቸው። የአርብቶ አደር ማህበረሰብ ልማት ፕሮጀክት ሁለተኛ ምዕራፍ የአርብቶ አደሩን የፋይናንስ አማራጭ ፈጥሯል። አሁን በዚህ ፕሮጀክት ምክንያት ከትላልቅ ከእናት ከአባት ወይም ከፋሚሊ አልፎ የህፃናት ቁጠባ ሁሉ ተጀምሯል ማለት ነው። ይሄ ምንድን ነው? ይሄ ፋይናንሻል ኢንስቲትዩሽን ያልነበረበት ፋይናንሻል ኢንስቲትዩሽን ተፈጥሮላቸዋል ማለት ነው። በየደረጃው ከሚገኙ የህብረት ስራ ማስፋፊያ ጽፈት ቤቶች ጋር በመተባበር የቁጠባና የብድር የህብረት ስራ ማህበራትን እንዲቋቋሙ ድጋፍ አድርጓል። ያው ያደራጀው አካላት የዚህ የማህበሩ ባለቤት ህብረት ስራ ነው። ህብረት ስራና የፕሮጀክቱ አካላት አንድ ላይ ሆኖ በጋራ ሆኖ ያው 2008 መጋቢት ወር አካባቢ አደራጁ ምስራች አባላት ያው 65 ነበረ። ስልጠና የተሰጠምን ያርግ እየተጨመረ የመጣበት አካል ነበረ። ስለዚህ አደራጅቶም ብቻ አልተውም። ቁጠባ ጀምሮ የራሳቸውን እየቆጠቡ ወደ 7000 እና ከዛ በላይ ከቆጠቡ በኋላ ተጨማሪ ድጎማ ገንዘብ ተለቀቀላቸው። ከ65% በላይ ተለቀቀላቸው። የአርብቶ አደሩ የቁጠባ ባህልን ማስተዋወቅና የገቢ ምንጩን በማስፋት ተጠቃሚነቱን ማሳደግ የዚህ ፕሮጀክት አንዱ አላማ ነው። ጋሳ ተባለ። ወራቁቱ አድያ ዳሜ ወይ ሳይ አሁን የምትመረቁት ከብቶች ተጃውት ገጭቻለሁ። ወ እንደራ ነሜኬ ኩኑቴ ያንን ጀንሱ ወሬ ወጭም ተፈጽሞ ካደራ ኩኑቴ ካዱ ኩኑቴ ወይ ፊያሮ ሲካዱኩ ፈሬዳሜ አባይ ህላይ ብላል ሆሪ አቅማሒስኒ ሀባይ አቅነ ግድ ተወይ ወበቆሌ ናይሮሌ ሀራሐላይ ሀባይ መገሶ ደለ ቅማሒሴ ሀባይ አማ ገሶ ወበ ዋሪ ክንግሎ ሀኪም ብላልታል ተወይ አልሐምዱሊላህ ዱማ ትክኪ ግማስ ጉኒ ሀባይ ትክኪ ሸድ ነንፍዒ በጣም ጥሩ ነው። በፊት ወር ድንቁን ነበር፣ ምንም አናቅም ነበረ። አሁን በዚህ በመቋቋማችን ተጠቅምንበታል። በቢሲዲቢ ባለሙያ ያው ትምህርት መጀመሪያ ሰጥቶ ያው ትምህርቱ ከተቀበለን በኋላ የቁጠባ ምንነት ሁሉም አስተምሮ ከዛ ቁጠባ ከቆጠባቸው ነገ ያው የወደፊት ያው ተጠቃሚ ትሆናላቸው የሚል ትምህርትም ወስደን ከዛ ወደ 27 የሚሆን አባላት መጀመሪያ ግንዛቤ አገኝተን ከዛ በኋላ ቁጠባ መቆጠብ ጀመርን። እዚህ ይሄ ብድርና ቁጠባ ማህበራት ማደራጀት በእርግጥ ይሄ ዳይሬክትሊ የእኛ ስራ አይደለም። እኛ ይህን ስራ መደገፍ ነው፣ በሲስተም ውስጥ ገብቶ ማለት ነው። እነዚህ ማህበራት ማቋቋምና ማደራጀት ማንዴት የተሰጠው የህብረት ስራ ሴክተሩ ነው ከፌዴራል ጀምሮ
እስከ ክልልና እስከ ወረዳ በተዋረድ የራሱ መዋቅሮች አሉት። በነዚህ በዚህ መዋቅር በዚህ ሲስተም ውስጥ ይሄንን ስራ ይሰራል። የፕሮጀክቱ ድርሻ ከዚህ ሴክተር ጋር የመግባቢያ ስምምነት ውስጥ በመግባት ይሄንን ስራ መደገፍ። ስለዚህ እኛ እናቋቁምም ግን ማህበራት እንዲቋቋሙ ድጋፍ እናደርጋለን። የባለሙያ ድጋፍ በየወረዳው የነዚህን ማህበራት የሚደግፉ የማህበራት ሂሳብ ሰራተኞች በመቅጠር የስልጠና ድጋፍ እንዲያገኙ አባላትም የማህበር አመራሮችም የስልጠና ድጋፍ በገንዘብ እናቀርባለን። በተረፈ እነዚህ ማህበራት ከተቋቋሙ በኋላ የተለያዩ መስፈርቶች አሉ። ምን ያህል መቆጠብ አለባቸው? ከራሳቸው ቁጠባ ምን ያህሉን ብድር አበድረው መመለስ አለባቸው? እና ሌሎችም ኦዲት መደረግ አለባቸው የሚሉ ክራይቴሪያዎች አሉ። እነዚህን ክራይቴሪያዎች ሲያሟሉ ለእያንዳንዱ ማህበር የተመደበ ገንዘብ አለ እንደ ቁጠባ ማበረታቻ። ማህበራቱ ካፒታላቸውን እንዲያሳድጉ በቂ የብድር ገንዘብ ለአባላቶቻቸው ማቅረብ እንዲችሉ ገንዘብ እንሰጣለንና ከዚህ አንፃር በምዕራፍ 2 ጀምሮ ነው ከሴክተሩ ጋር መስራት የጀመርነው። በምዕራፍ 2 73 ማህበራት ናቸው የተቋቋሙት። ለነዚህ 73 ማህበራት ለእያንዳንዳቸው ቢያንስ 100 ሺህ ብር ወደ 7.1 ሚሊዮን ብር ሰጥተናል ማለት ነው። በምዕራፍ 3 ደግሞ በተመሳሳይ ፕሮሲጀር ግን ሰፋ ብሎ ነው ይሄ ስራ የመጣው። በዚህም ወቅት ወደ 61 ማህበራት ተቋቁሟል። እነዚህ 61 ማህበራት እያንዳንዳቸው 150 ሺህ ብር የቁጠባ ማበረታቻ ተሰጥቷቸዋል ማለት ነው። ይሄ እንግዲህ ልክ ፌስቱ ላይ እንደነበረው በፌስሪም የራሱ ዝርዝር መስፈርቶች አሉ። እነዛ መስፈርቶች ያሟሉ ማህበራት በራሱ በሴክተሩ ተመርጠው ለፕሮጀክቱ ጥያቄ ይቀርባል። ፕሮጀክቱ ያንን ገምግሞ ለማህበራቱ የሚገባቸውን ቁጠባ ማበረታቻ ይሰጣል ማለት ነው። ሴንሴ ነሚ ተቆም ሻል ገይፈተ ኦሪ ካሬም ቢታቴ ሬ ኦርሲ ሱሌን ጅራ አሞ ናጋ ፉዴ ወፋን ቢተ ሻርሻሪ ጋር ገገልፈቴ አካ ገበያ ፋን ለቄ ዮሐን ቁቋ ወይፋን ቢተኔ ዋና ከሰሱን ጋር ገገልፈ ዋና ሞ ቡዋ ይሲ ካጃላዱፍ ኢልማ ፋን ተማርስፈቹ ጅር ካጆልን ተማርስፈቴ ጆሌ ፈከና ፈማንተን ጆልን በርሲፈኔ ወጋዴርቱ ጆልን በርሲፈኔ ጆልን ባራትሱኒን ፍጣቴ ቢፈምቴ ውጂ ቀበተልን ጅር ካባርሲፈቹ ጅሩ ለንጅር አሞ ዋንታ የፉዩ ጋር ገገልፈኔ ዋን ቡዋ ይሲ ሃንጀላ ካ ወልዳን ከና ሊቀፈቹ ብርኩም ሸኒ ሊቀፈታ ዳላ ሊቀፈቴ ዳላ አንጋልች ወጋ ሊቀፈኔ ወጋቲ ገልፊን ሀግ ወጋ ጅዱ ወጋታ ናሞ ዋን ወጀነኒ ዋን ቡዋቴና ኦሪፋን ቢተን ኢልማንፋን በርሲፈን ተናፈገስ ቡዋ ጀላርገ ከጉራ ባኖ ሃይ ሃልከም ባን አረሰው ዳንስ ምትር ማርካኑ ዳንሰኖ አሮርቶ ሳኑ ሀበጋ ሜላ ጉደን ድርታ ዘገ ፈድኖ ኮልኩ ዳንኩ ይመት በንተ ሻክር ሲትር ሃልከን ሃየደ የደ ኦልከይ ኖት ሚት ንመደየድ ኖ ይመደን አድ ባኖ ፍዕናናይ ላዓግ በይደን ቀልቃሸደ ኢዱኩ ከይድ ያማ ዲክተበይነ ይደሃን አነጎ ኦ yare yaabana ole malaha wa si kale oo qaadin weyn ee lacagta bamaana aqoon riimigi waxaanu ka qabno tiradeeda maana aqoon bilanteeda maana aqoon oo la yare yaaban baan hadana iska yeelaynimadayadi waqtigii ay noo qabsantay iskaashitada dadaal wax badan bay goobtan qabatay aweey abaar baan soo maraa jiilaal baan soo maraa kulayl kullu gu yaano ana baan ku tabarnaa in ku shaqayn jiray kulkay jiilaal noqdo in kala arar jiro de meelaha goobaha waaweyn biya lan tagjir ama kama guuro tan iyo tan iyo tan iyo lacageen bay oran oo lacagti baan soo qaadanay waan sawayni beed oo ku soo shubanayna aqalani gabiyo ugu jirin malihin lacagtan baaban ku soo wada shuban waa weey raashinka kolkay noqoto waa kan waan dhigno kan baan amahanna raashinka kolba ku kalani noo jiro halka weeyaan isaguna oo goobtayadan oo waan kala amahanna goobtan qabowna waan iska bixina waan ka baxnay xilligii kulaylkii rafaadkii geedigii waan ka raysanay aad iyo aad baan horumar ugu gaarnay استدال انتي اي جرتي انا ولا وان كوراي حباي نو قبطاي ام كان ولي با وحان دونينا وان ير دركسنايو انان كورو ان سي ير كورو ما بر لا فيل خاي غلاغ ناني كوتو بالا ناني مو رقني ما قوتا ني غرا لا ني كوتو موناي رقني ما قوتا برا شي تكده ودي نام ني ما قوتا برا يو ادا شي جنيو ويد
ورغنا يو ازيا قبرحيو تنگ نيبيريو از ان جوبا يويز ود برغا غردي يو ما قال دجا قدي اوروري تورتي امچو بايو كوات ورغنا يو ازا قد وي غير ارقب جو غري يو ازا يو ما قال يا قد يو ارغا دمدا قد وي ناجي ما قز اكنا جا بلا طلب ميدا با ياما ارغي ان غتلا وين ناجي ما ارغي ديرو با يا با ياما ارغي kan gelo gon yuza ay gon midan ti dewa at giran yu griyu arga yu e yu e zaha atan umci yu wata anju yize yu kana ban na bai je kono ci greta qabla sa idwa kono o ban ya abdu rayaga e gali yu kora cira tan mang sene na tulatan gal khay legal gal kha way giran gal wiñ mi ba she gal wiñ mi ba arga dir mi ba gal ni la in elle mi ba in le tab do yu na mare tab do ya tam do yu nu ci en qasa jira are in da gri gre mai ga ver nyañu mo gam ku tabal le gera toyam gira war galle gira tule war galle kana yato yu yunja ya tamur noto nya jam hogom yarbuto adder qutabana bidder hibrat sira mahabrat begenzebi medegef sultana na ilimdilu wut tamashashtwal bulettenyaw ye project miraf beyirrejaw kemigenyu hibrat sira masfafya projectosh gar bemetababer ye hisab balumuya na yqusaqus digaf bemadeg 448 ye qutabana bidder hibrat sira mahabrat taqwaqumwal በተጨማሪ ፕሮጀክቱ ያባና ማሮችን የነፍስ ወከፍ ገቢ ማሳደግና ዘላቂነቱን ማረጋገጥ ይችላል። የእንስሳትና የሰው ጤና ኬላዎች፣ ትምህርት ቤቶች፣ የውሃ አቅርቦት የመሳሰሉት አገልግሎት ተቋማት ተስፋፍተዋል። የማህበረ ህይወት መስተጋብርን የሚያጠናክሩ የቁጠባና ብድር ህብረት ስራ ማህበራት ተበራክተዋል። የአየር ንብረት ለውጥን ለመከላከልና የአደጋ ተጋላጭነትን ከመቀነስ አንጻር አመርቂ ስራ ተሰርቷል። ሶስተኛው እና የመጨረሻው የፕሮጀክት ምራፍ አጠቃላይ ወጪ ወደ 254.1 ሚሊዮን የአሜሪካን ዶላር ከፍ ብሏል። ከዓለም አቀፍ የልማት ማህበር 110 ሚሊዮን የአሜሪካን ዶላር፣ ከኢትዮጵያ መንግስት 1 ሚሊዮን የአሜሪካን ዶላር፣ ከዓለም አቀፍ የግብርና ልማት ፈንድ 128.9 ሚሊዮን የአሜሪካን ዶላርና ከተጠቃሚው ማህበረሰብ 14.2 ሚሊዮን የአሜሪካን ዶላር ተዋጥቷል። በሶስተኛው ምራፍ በአራቱ ክልሎች የሚገኙ 23 ነባርና 90 አዲስ አጠቃላይ 113 ወረዳዎች ተደራሽ ተደርገዋል። በአርብቶ አደር ምራፍ 3 የልማት ፕሮጀክት በሶማሊያ 54 በአፋር 23 በኦሮሚያ 26 በደቡብ ብሔረሰቦችና ህዝቦች 10 በጥቅሉ 113 ወረዳዎች ተደራሽ ሆነዋል። በዚህም 2.6 ሚሊዮን አርብቶ አደሮችን ተጠቃሚ አድርጓል። BCDB3 consists of four components. Two of them are, you know, bigger components, and the other two are, you know, subordinate components. They support the main two components. The first component is community demand-driven component. And this component manages the implementation of community investment fund, which are supposed to support the construction of primary schools, construction of health centers, both animal health posts and human health posts, construction of market centers, small scale irrigations, water projects, and so on and so forth. የሶስተኛው ምዕራፍ አርብቶ አደር ማህበረሰብ ልማት ፕሮጀክት አላማ በማህበረሰቡ ፍላጎት ላይ የተመሰረቱ ማህበራዊና ኢኮኖሚ አገልግሎት ተቋማት ማጠናከርና መመስረት ነው። ይህም በአርብቶ አደሩና ከፊል አርብቶ አደሩ አካባቢ የአገልግሎት አቅርቦት እንዲሻሻል ያደርጋል። በዚህ መሰረት የሶስተኛው ምዕራፍ ፕሮጀክት ለ15 አመቱ አጠቃላይ የፕሮጀክቱ ፕሮግራም አላማዎች በውጤት መጠናቀቅ አስተዋጽኦ አድርጓል። ይኸውም የአርብቶ አደሩና የከፊል አርብቶ አደሩን ገቢ በቀጣይነት ማሳደግና አስተማማኝነቱን አድርጓል። ጤናን፣ ትምህርትንና ያመጋገብ ስርዓትን አሻሽሏል። ማህበረሰቡ በልማት ስራዎች ውሳኔ አሰጣጥ የበለጠ እንዲሳተፍ አስችሏል። በፕሮጀክቱ ሶስተኛ የአርብቶ አደሩ ልማት የተመሰረተው እንደ ሌሎች የፕሮጀክት ምራፍ ሁሉ የማህበረሰቡን እቅድ ተመስርቶ ነው።
የገንዘብ ቁጠባና ብድር ህብረት ስራ ማህበራትን ይደግፋል። አማራጭ ኢንቨስትመንት መንገዶችን የመለየት የማጉልበትና የማሳደግ ልዩ ድጋፍ ሰጥቷል። ባህላዊ ያኗኗር ዘይቤያቸውን የሚያጠናክሩ የፈጠራ ሐሳቦችን በማስተዋወቅ ተጨማሪ ድጋፎችን አድርጓል። የአርብቶ አደር ልማት ፕሮጀክት 3ኛ ምዕራፍ 4 ዘርፎች አሉት። እነዚህም ማህበረሰብ መራ አገልግሎት አቅርቦት፣ የገጠር ኑሮ ማሻሻያ ፕሮግራም፣ ልማታዊ መማማሪያ፣ የውቀት ስራ አመራርና የፕሮጀክት አስተዳደር ክትትልና ግምገማ ናቸው። በፕሮጀክቱ 3ኛ ምዕራፍ ከተከናወኑ ተግባራት መካከል የመጀመሪያ ደረጃ ትምህርት ቤት ግንባታ አንዱ ነው። የሰውና የእንስሳት ጤና ኬላ በስፋት ተቋቁሟል። የሰውና የእንስሳት መጠጥ ውሃ ማውጣትና ማጉልበት ተችሏል። አስተማማኝና ቀጣይ የምግብ ዋስትና ተረጋግጧል። በስርዓተ ጾታ እኩልነት አመርቂ ውጤት ተገኝቷል። የማህበረሰብ መራ አገልግሎት አቅርቦት በፕሮጀክቱ ከፍተኛውን ድርሻ ይዛል። ማህበረሰብ መራ አገልግሎት አቅርቦት 3 ንዑሳን ክፍሎች አሉት። የመጀመሪያው የማህበረሰብ ኢንቨስትመንት ፈንድ፣ ሁለተኛው ማህበራዊ መር ልማትን ተቋማዊ ማድረግና ሶስተኛው በማህበረሰብ ደረጃ የራስ ክትትልና እርስ በርስ መማማር ናቸው። የማህበረሰብ ኢንቨስትመንት ፈንድ የህብረተሰቡን ሰፊ ተሳትፎና ውሳኔ መስጠት አቅም ለማዳበር የኢንቨስትመንት ፈንዱንና አስፈላጊውን የቴክኒክ ድጋፍ የሚይዘው ይህ ንዑስ ክፍል ነው። በፕሮጀክቱ በታቀፉ ቀበሌዎች ውስጥ የሚገነቡ ንዑስ ፕሮጀክቶች በፍላጎት ላይ ተመሰረቱ ማህበራዊና ኢኮኖሚያዊ መሰረተ ልማቶችን ይደግፋል። የገጠር ኑሮ ማሻሻያ ፕሮግራም ዘርፍ ከፕሮጀክቱ 3ኛ ምዕራፍ በ2ኛ ደረጃ ላይ ይገኛል። የአርብቶ አደሩን ማህበረሰብ ህይወት የተረጋጋ ለማድረግ የሚሰራው ስራም ፕሮጀክቱን ስኬታማ ከሚያደርጉ ዘርፎች መካከል አንዱ ያደርገዋል። የአርብቶ አደር ማህበረሰብ ልማት ፕሮጀክቱ የአርብቶ አደሩን የገንዘብ አጠቃቀም ግንዛቤ ያሳድጎለታል። ቁጠባን ባህል በማድረግ የቁጠባ ሂሳብን የማንቀሳቀስ እውቀት አግኝቷል። የብድር ምንጭ በመፍጠር የገንዘብ አቅርቦት አሰራርን ክህሎት ማሳደጊያ ዘመቻ በተናጠል ተሰርቷል። የአርብቶ አደር ማህበረሰብ ልማት ፕሮጀክት የውጤታማነት ምስጢር የማህበረሰብ መር ልማት ስልት መከተሉ ነው። ማንኛውም የልማት ስራ ከመጀመሩ በፊት በአካባቢው ከሚገኙ አርብቶ አደሩ ማህበረሰብ፣ የመንግስት አስተዳደር አካላት፣ ማህበረሰብ አቀፍ ድርጅቶችና ግለሰቦች ጋር ከፍተኛ ውይይት ይደረጋል። ሁሉም ፕሮጀክቶች በማህበረሰቡ ሰፊ ፍላጎትና ተሳትፎ ይተገበራሉ። በይበልጥ ከአጠቃላይ የፕሮጀክቱ ወጪ 15% የሚሸፈነው በማህበረሰቡ የውቀት የገንዘብና የጉልበት መዋጮ መሆኑ የባለቤትነት ስሜትን ይፈጥራል። ዘላቂ የገቢ ምንጭና የምግብ ዋስትናን ለማረጋጋት ከፍተኛ ስራዎች ተሰርተዋል። ከነዚህም መካከል አርብቶ አደሩን በቁጠባና ብድር ህብረት ስራ ማህበራት በማደራጀት ድጋፍ ማድረግ ይጠቀሳል። በማህበራቱ ውስጥ አብዛኛውን ቁጥር የሚይዙት አባላት ሴቶች ናቸው። የማህበሩ አባላት መቆጠብ ሲጀምሩ ለተዘዋዋሪ ብድርና ካፒታል እስከ 150 ሺህ ብር ድረስ ፕሮጀክቱ የማይመለስ ገንዘብ ድጋፍ ያደርግላቸዋል። በማህበር የተደራጁና የቁጠባ ባህልን ያዳበሩ የአርብቶ አደሩ ማህበረሰብ አባላትም ከማህበራቸው በተበደሩት ገንዘብ በተለያዩ የስራ ዘርፎች ይሰማራሉ። በዚህም የገቢ ምንጫቸውን በማስፋትና በማጉልበት በቤተሰብና በአካባቢያቸው ላይ ለውጥ አምጥተዋል። ይህም ንዑስ ዘርፍ ከግብርና ኤክስቴንሽን አገልግሎት ጋር የተያያዘ ነው። የቁጠባና ብድር ህብረት ስራ ማህበራትን መደገፍና ማጉልበት በምዕራፍ 2 የፕሮጀክት ምዕራፍ እንደተጀመረ መረጃዎች ይጠቅሳሉ። እስካሁን ድረስ በአራቱም ክልሎች 140 ሚሊዮን ገንዘብ በድጋፍ ተሰጥቷል። በዚህም በ1305 ማህበራት ውስጥ ለሚገኙ 41797 ሴት አባላት ድጋፍ ሰጥቷል። ከገንዘብ በተጨማሪ ቁጠባ ባህልን ለማዳበር የሚያስችል ስልጠናና የልምድ ልውውጦችን እንዲያገኙም ተደርጓል። በሸቀጣሸቀጥ፣ በእህልና እንስሳት ንግድ፣ በአትክልትና ፍራፍሬ ምርትና ንግድ፣ በውሃ አቅርቦት፣ በእርሻ በእንስሳትና ማድለብ፣ በወፍጮ ቤትና በመሳሰሉት የተሰማሩ የአርብቶ አደሩ ማህበራት አባላት ዛሬ ላይ በለውጥ ጎዳና እየተጓዙ መሆናቸውን ይመሰክራሉ። ቢሲዲቢ ቦላል ፊንስቲሒ ሙራ ሀደናይ ግማ ተዓቢልክሱ አዋይ በደክተኒ ወክሰመራል ባርታ ግልህ ባርሳ ወሄለ ገይኔን ካዱ አቡት ገይኔ ሚካሃ ባርሳን ዱደ መላሪ ተሆለ በርሱ ዱደ ሚ ታኬታ ታ አብድር ገይኔ ሚሰባባ አኑን ኪሳኩማን ከገሬ ሞየለ ይተክ ገሬ ተመስልጣና ላኪይ ሞየት ሜቴካ ሰብዒ ሞየት መማት። ፕሮጀክቱ በገጠር ኑሮ ማሻሻያ ዘርፍ አርኤልፒ
ለሳታፊ ምርምር ስራ ድጋፍ አድርጓል። ምርትና ምርታማነት ለማሻሻል በተመረጡ 69 ወረዳዎች ከ116 በላይ የተሻሻሉ ቴክኖሎጂዎችን በመተግበርም አመርቂ ውጤት ተገኝቷል። የሶስተኛው ምዕራፍ ልማታዊ መመሪያና የውቀት ስራ አመራር ዘርፍ የተተገበረው የፖሊሲ ማማከርና የውቀት ስራ አመራር የተግባቦት ኮሙኒኬሽንና ውስጣዊ አስተምህሮት በሚባሉ ሁለት ንዑሳን ዘርፎች ስር ነው። የአርብቶ አደሩን ህይወት በእጅጉ ከሚፈታተኑት የመሰረተ ልማት አውታሮች ውስጥ የመንገድ አለመኖር በመሰረታዊነት ይጠቀሳል። ህመምተኞችና እናቶች ከአካባቢያቸው በብዙ ርቀት የሚገኘው ጤና ተቋም ለመድረስ በሰዎች ትከሻ በቃሬዛ መጓዝ በአርብቶ አደሩ ማህበረሰብ አካባቢ የተለመደ ነው። ተራራ የዋጠጡ መውጣት መውረድ ህይወትን ለሚቀጥፍ አደጋ ያጋልጣል። ይህ ደግሞ በአርብቶ አደሩ የለተለት ህይወት በተደጋጋሚ የሚከሰት ክፉጣ ነው። ያመረቱትን ገበያ ወጥተው የሚሸጡበት መንገድ ማግኘትም ለአርብቶ አደሩ ብርቅ ሆኖ ይኖረ ነው። መንገዶችን በመገንባት ቀበሌዎችንና ወረዳዎችን በማገናኘት ረገድ የአርብቶ አደር ማህበረሰብ ልማት ፕሮጀክት አስተዋጽኦ በአርብቶ አደሩ አንደበት እንዲገለጻል። ፒሲዲፒ እዚህ በአርጎባሊ ወረዳ በ13ቱም ቀበሌ ማህበረሰቡ ላይ ምን ሰርቷል ስንል በጀመሪያ ፒሲዲፒ በጀመሪያ ኮሚኒቲ አክሽን ፕላን የሚባል አዘጋጅቶ ከማህበረሰቡ ጋር ተወያይቶ ማህበረሰቡ እንደ መነሻ ከመነሻ አቅዶ ወስዶ ፒሲዲፒ በተለያዩ 36 ፕሮጀክቶች እንደወረዳ ቀርጾ ተንቀሳቅሶ ሰርቷል። እሱንም ኮሚኒቲን በማሳተፍ ማህበረሰቡን በማሳተፍ ምን ሰርቷል? መንገድ እዚህ ወረዳ ላይ ምንም አይነት መንገድ አልነበረንም፣ ኮሚኒቲ መንገድ። እነዚህም መንገዶችን በፕሮጀክት 9 ፕሮጀክቶች ከፋፍሎ 13ቱንም ቀበሌ አገናኝቶልናል። ኢቭን ለጥናት እንኳን ለመንገድ ጥናት እንኳን መንገድ ስላልነበረን በበቅሎ በፈረስ ተንቀሳቅሰው ነው ሰርቬየሮች የሰሩት። ከዚህ ከአማራ ክልል ኮንሰልታንቶች ቀጥሮ መንገዱን በጀመሪያ በ13ቱን ቀበሌ አስጠንቶ መንገድ የከፈታ ስራ ተሰርቷል። በኮሚኒቲ ማህበረሰቡ በአሳታፊ ትምህርትና ትግበራ የዕለት ተዕለት ሕይወታቸውን እውነታ ይወያያሉ። ሐሳባቸውን የመጋራትና የመተንተን ባህል ያዳብራሉ። የራሳቸውን እቅድ ማቀድ፣ የክትትልና ግምገማ ስራ ዘርግተው በውጤቱ ላይ አስተያየት መስጠት እንዲችሉ አቅምን ፈጥሮላቸዋል። የዘላቂ ሕይወት አቀራረብ ነባራዊ እውነታ የማህበረሰቡን በተጋላጭነት መስራት ያሳየናል። በዚህ ነባራዊ እውነታ ውስጥ ለተወሰኑ የድህነት ቅነሳ እውነቶች ግብአትም የማግኘት እድል አላቸው። ይህ ግኝት በማህበራዊ ተቋማዊና አደረጃጀታዊ እውነታዎች ዙሪያ ቀድሞ የነበራቸውን አረዳድና ግምት ይቀይረዋል። ነባራዊ እውነታ የተጠቃሚዎችን ፍላጎት ለማሟላት ለህዝብ ክፍት የሆኑ የአገልግሎት ግብአትን በማቀናጀትና በመጠቀም ስልት ላይ ተጽዕኖ ይፈጥራል። የአርብቶ አደር ማህበረሰብ ልማት ፕሮጀክት በመጀመሪያ ደረጃ ትምህርት ቤት፣ የሰውና የእንስሳት ጤና ኬላ ግንባታ፣ የፋይናንስ አገልግሎትና መሰል አገልግሎት ተቋማት ግንባታ ዙሪያ ስኬታማ ስራ ሰርቷል። ባለፉት 15 ዓመታት በተለይ በትምህርትና በጤና ከተመዘገበው ስኬት ጎን ለጎን አሁንም ድረስ የንጹህ ውሃ አቅርቦት፣ የመጀመሪያ ደረጃ ትምህርት ቤት ግንባታና የጤና አገልግሎት የአርብቶ አደሩ ሶስት ቀዳሚ ፍላጎቶች ሆነው ዘልቀዋል። በፕሮጀክቱ በንጹህ ውሃ አቅርቦት ላይ የተሰራው ስራ መልካም ቢሆንም አሁንም የበለጠ መሰራት ይኖርበታል። በማህበረሰብ መር ልማት አገልግሎት ውስጥ የተቀመጡት ተግባራት በማሳካት ፕሮጀክቱን ከግብ ለማድረስና ውጤታማ ለማድረግ ድጋፍ ሆኗል። ማህበረሰብ መር ልማት የማህበረሰቡን ፍላጎት ለመለየት፣ ቅድሚያ የሚሰጣቸውን ለማንጠር፣ ለመተግበርና ተፈጻሚነታቸው ለመከታተል ማህበረሰቡን አሳታፊና ስልጡን ያሰራር ስልት ነው። ይህ ስልት ማህበረሰቡ በፕሮጀክቱ በተገነቡ ንዑስ ፕሮጀክቶች ላይ ጠንካራ የባለቤትነት ስሜት እንዲኖረው አድርጓል። ፕሮጀክቶቹ በተያዘላቸው ጊዜ እንዲጠናቀቁ የገንዘብ አወጣጥና አጠቃቀም ግልጽነት እንዲሰፍን በማድረግና በውጤታማነቱ ላይ ከፍተኛ አስተዋጽኦ አበርክቷል። አቀራረቡ በመንግሥትና በምሁራን ዘንድ ተቀባይነት አግኝቷል። በዚህ መሠረት በፕሮጀክቱ የተገነቡና ለአገልግሎት የቀረቡ ንዑሳን ፕሮጀክቶችም ከእቅድ በላይ ስኬት አስመዝግበዋል። ፕሮጀክቱ ማህበረሰቡ በልማት እንቅስቃሴዎች በንቃት እንዲሳተፍ የሚያስችል ጠንካራ የማህበረሰብ አቅም ግንባታና መዋቅር ዘርግቷል። ከማህበረሰብ መር ልማት ንዑስ ዘርፎች መካከል ፕሮጀክቱ በ23 ወረዳዎች ተቋማዊ አሰራር ውስጥ ለማካተት ያደረገው እንቅስቃሴ
አጥጋቢ ቢሆንም በሌሎች ወረዳዎች ሙሉ በሙሉ ሆነ አልሆነም። በወረዳና በአካባቢ የመንግስት አካላትም ለውጤታማነት ውቅና ተሰጥቷል። ፕሮጀክቱ የገጠር ኑሮ ማሻሻያ ዘርፍ RLP ዓላማዎችን ከግብ በማድረሱ ረገድ ውጤታማ ነበር። በፕሮጀክቱ የተደገፉና የተመሰረቱ የቁጠባና ብድር ህብረት ስራ ማህበራት ቁጥር በቅድ ከተያዘው በላይ ተግባራዊ ሆኗል። በአሁኑ ወቅት እነዚህ የህብረት ስራ ማህበራት ሙሉ በሙሉ በስራ ላይ ናቸው። የአርብቶ አደር ማህበረሰብ ልማት ፕሮጀክት ለማህበራት የሚሰጠው የማይመለስ መንቀሳቀሻ የገንዘብ ድጋፍ በእጅጉ ጠቃሚ ነው። ማህበራት ለአባላቶቻቸው አስፈላጊውን ብድር እንዲያቀርቡ ከፍተኛ ሚና ተጫውቷል። የማህበረሰቡን የቁጠባ ባህል አዳብሯል። ነገር ግን በድርቅ ምክንያት ከተከሰተ የገቢ ማነስ ከግንዛቤ እጥረትና ከሌሎች መሰል ችግሮች ጋር ተያይዞ የማህበረሰቡ በቁጠባ ብድር ህብረት ስራ ማህበር የመታቀፍ ተሳትፎ አሁንም ዝቅተኛ ነው። በፕሮጀክቱ የተገነቡ ትምህርት ቤቶች፣ የሰውና የእንስሳት ህክምና ተቋማት ከመንግስት ተቋማት ጋር ባላቸው ትስስርና በግንባታ ጥራታቸው ከሌሎች የፕሮጀክቱ ፍሬዎች በአንጻራዊነት ዘላቂ እንደሚሆኑ ይታመናል። የአርብቶ አደር ማህበረሰብ ልማት ፕሮጀክት ተጠቃሚው ማህበረሰብ በፍትሐዊነትና እኩልነት የሚስተናገድበትን የአገልግሎትና የኢንቨስትመንት ሞዴል አሰራር አስተዋውቋል። የማህበረሰብ አማካሪዎችና የአካባቢያዊ ልማት ስራዎችን የሚያስተባብር ጠንካራ ኮሚቴ ተመስርቷል። የኢንቨስትመንት ፕሮጀክቶችን ለማቀድ ለመተግበርና ገንዘብ ለማንቀሳቀስ የሚያስችል የማህበረሰብ አቅም ግንባታ ተፈጥሯል። በማህበረሰቡ መር ልማት ያርብቶ አደሩ ማህበረሰብ የልማት ፍላጎት የፕሮጀክት እቅድ አካል ተደርጓል። በመሆኑም በተገኘው ውጤት ከፍተኛ እርካታ ማግኘቱን ማህበረሰቡ ይገልጻል። በሶስተኛው ምዕራፍ ላይ 16 ፕሮጀክቶች ነው ያነበሩት። ከ16ቱ አንድ ትምህርት ቤት፣ 3 መስኖ መስፋፊያ፣ 12 ውሃ ነው የነበራቸው እና ከዛ አጠቃላይ ሁለተኛው ምዕራፍ እንትኑ ላይ ተቅላላ 43 ፕሮጀክቶች ነው በፒሲዲቢ ያከናወናቸው። 19 ቀበሌዎች ላይ 19 ቀበሌዎች አለን። ከ19ኙ 18ቱን ፒሲዲቢ አስገብተን ፒሲዲቢ አስራት የሚገባቸውን የማህበረሰቡ ፍላጎት አኳያ ተነስቶ የሚፈልጉትን ቅድማ እነሱ የሚፈልጉትን እንትን ከእነሱ ጋር እያቀር 18ቱን ቀበሌዎች ስልብንትን አስቀብቻናል ይፈልጋሉ። ያው የተበደርኩት 5000 ብር ተበድር ያለው በሱ ኮካ እያወረድኩ ነው እየሰራሁት ልያት። የአርብቶ አደር ማህበረሰብ ልማት ፕሮጀክት በቀበሌ ደረጃ ያሉ ተቋማት የልማት ንቁ ተሳታፊ እንዲሆኑ ረድቷቸዋል። የአርብቶ አደር ማህበረሰብ ልማት ፕሮጀክት ትግበራ ተሞክሮ እንዳረጋገጠው ማህበረሰቡ አካባቢያዊ ኢንቨስትመንቶችን የማቀድ የማስተዳደር ሀብት የማንቀሳቀስና የህዝብ ገንዘብን በስራ የመዋል ውጤታማ አቅም በአስተማማኝ መገንባቱን ይነግረናል። እንግዲህ ውሃ ህይወት ነው ለአርብቶ አደር በተለየ መልኩ ማለት ነው። ድርቅ በብዛት የሚያጋጥምበት ቦታ ነው። ድርቅ ሲመጣ በዚህ ፕሮጀክት የተሰሩ ቦታዎች ላይ አንዱ ቀበሌ ውስጥ ከተሰራ ከተለያየ ቀበሌ እንኳን ወደዛ ነው የሚሸሹ። እሱ ብቻ አይደለም፣ መንግስትም ለውሃ ሽር ስርጭት ወይም ሬሽኒንግ እነዛን ውሃዎች ይጠቀማል። ስለዚህ የሰውን የእንስሳትን እሱ ብቻም ሳይሆን የዋይልድ ላይፍ ጫካ ውስጥ ያለ አውሬዎች ሁሉ ወደዛ ይሸሻሉ። ስለዚህ ብዙ ህይወት አትርፏል ማለት ነው። ሁሉም ሴክተር ፕሮጀክቱ እንዳለቀ ይቀበሉታል። ስለዚህ ፕሮጀክቱ ቢወጣም እነኚህ የሚሰጧቸው አገልግሎቶች ይቋረጣሉ የሚል ስጋትም የለንም ማለት ነው። ህብረተሰቡ በገንዘቡንም ስላዋጣ በአቅሙ ስለተሳተፈ ሁሉንም ነገር ከመጀመሪያ ከመጨረሻ ስለተሳተፈበት እንደ ልጁ ነው የሚወደው ይህ ፕሮጀክት የሰራቸውን ስራዎች ማለት ነው። ስለዚህ ይጠብቀዋል፣ ያለምንም ጥርጥር ይጠብቀዋል። የአርብቶ አደር ማህበረሰብ ልማት ፕሮጀክት የአርብቶ አደሩን ለአደጋ ተጋላጭነት የሚቀንሱ ዘዴዎችን አስተዋውቋል። በተለይም የአርብቶ አደሩን ከአደጋ መውጫ ሀገረ ሰብአዊ እውቀትና ዘዴን በማጎልበት ቁልፍ ስኬት አስመዝግቧል። ከ800 በላይ በዚህ ሶስቱ ፌዝ ከ800 በላይ ትምህርት ቤቶች ተሰርተዋል። ሴቶች ርቆ መማር ስለማይፈልጉ ቤተሰብም ስለማይልካቸው አሁን ትምህርት ቤቱ በአካባቢ ስለተገኘ ይህን እድል ፈጥሮላቸዋል ማለት ነው። የአርብቶ አደር ማህበረሰብ ልማት ፕሮጀክት የአርብቶ አደሩን ማህበረሰብ የልማት ፍላጎት
المقاقم يفز عصم الناوت إتامة تكبر سلطن عصوه قوال كمن بلاي بمنغستي بوليسي عودات يدقاف سيج على ما قفتك وعماتن تكرت لمسابنا كفتتوشن بمملات ياربطوها الدير معبر سبجي قروشن باستما معنينا بزلاقينة لمفتات بميد درقو ترتلي بكوتس نو ينوروال